ለዚህ ሊሰውይ ለማት ኬሬሁን ለኢትዮጵያኛ በሙዳ ኬሬሁን አዲሱ የምስራቅ ጉራጌ ዞን በማዕከላዊ ኢትዮጵያ ክልል ስር ከተዋቀሩ 7 ዞኖችና 3 ልዩ ወረዳዎች መካከል አንዱ ነው። በሰሜን ኦሮሚያ ክልል በደቡብ ከስልጤ ዞን በመስራቅ ከማረቆ ልዩ ወረዳ በምዕራብ ከጉራጌ ዞን ይዋሰናል። የምስራቅ ጉራጌ ዞን የዘቢደር ፈርጥ የሆነችውን ቡታጅራ ከተማ የዞኑ ማዕከል አድርጎ የተመሰረተ ዞን ነው። ምስራቅ ጉራጌ ህዝብ በቅርበት አገልግሎት ማግኘት የሚያስችለውን የዞን መዋቅር ሲጠይቅ ቆይቶ አዲሱ የማዕከላዊ ኢትዮጵያ ክልል በተቋቋመ ማግስት ጥያቄው ተመልሶለት ወደ ልማት እንቅስቃሴ በቅርቡ የገባ ዞን ነው። አሁን ላይ የምስራቅ ጉራጌ ዞንን በህዝብ ተሳትፎ ማልማት በማስፈለጉ የተለያዩ የድጋፍ እንቅስቃሴዎች በዞኑ በማካሄድ ሀብት በማሰባሰብ ላይ ይገኛል። ከነዚህ እንቅስቃሴዎች አንዱ በቡታጅራ ከተማ የተካሄደው የ5.2 ኪሎ ሜትር የሩጫ ውድድር ይጠቀሳል። ለምስራቅ ጉራጌ ዞን ልማት ንሩጥ በሚል መርቃል በተካሄደው የሩጫ ውድድር ላይ የክልሉ ከፍተኛ የመንግስት አመራሮች ተገኝተው መርሃ ግብሩን ያስጀምሩ ሲሆን ህብረተሰቡ በውድድሩ ላይ በመሳተፍ የልማት አጋርነቱን በተግባር አረጋግጧል። አዲሱ ምስራቅ ጉራጌ ዞን ልማትን የወደፊት እድገቷን የበለጠ ለልማት ለማነሳሳት ህዝቡን በዚህ በአትሌቲክስ ጀምረናል። የአትሌቲክሱም ተሳታፊዎች የሆኑት በማናጀር የሚሰለጥኑና ከዚህ በፊት ከዚህ አካባቢ የወጡ ከጉራጌ ዞን የወጡ ልጆች እናቸው አብዛኞቹ ተሳታፊ የሆኑትና እዚህ ወረዳ ላይ ያሉት አዲስ ፕሮጀክት ተወዳዳሪዎች ናቸው ያሉት። እና ያው ትልቁ ነገር ዋናው ህብረተሰባችን አሁን አዲስ ዞን እንደመሆኑ መጠን ልማትን እንዴት አድርገን እናስፋፋለን ነው። ልማት ስንል ከዚህ ከአትሌቲክስ ጀምረን ነው ሁሉንም ነገር እና ህብረተሰቡን ያማከለ ልማት እና ሰላምን እናመጣለን በሚል ነው ይሄን ነገር እያዘጋጀን ያለ ነው ማለት ነው። ያው እኔ በዚህ ዞን ነው የተገኘሁት፣ ጉራጌ ዞን ነው የተገኘሁት። የመካከለኛ ርቀት አትሌት ነኝ አሁን ነበርኩኝ፣ አሁን ወደ ረጅም ርቀት ሄጃለሁ። ያው በተለያዩ የሀገር ውድድሮች ላይ መድረኮች ላይ ተሳትፌ ለሀገር ወርቅ 3 ወርቅ አምጥቻለሁ። በወጣቶች 3 ጊዜ ተወዳድሬ ከዛም በላይ ያው በግል ውድድሮችም ተወዳድሬ ያለው ያው ብዙ ውጤቶችን አምጥቻለሁ። ለሀገር ስፖርትና ልማት የተያዙ ነገሮች ናቸው። ስፖርት ሲኖር ያው ጤና ሲኖር ልማት ይኖራል፣ ጠንክሮ መስራት ይኖራል። እና እንደዚህ አይነት ነገሮችን ያው ታስቡባቸው በየጊዜው እንደዚህ አይነት ቢቀጥል ጥሩ ነው። ጥሩ መነሳሳትን ይፈጥራል ለወጣቱም ለሚቀጥለው ጄኔሬሽንም ጥሩ ነገር ይኖረዋል። ሩጫ ውድድሩ ከአንደኛ እስከ ሶስተኛ ለወጡ አትሌቶች የብርና የሜዳሊያ ሽልማት ተበርክቷል። አሪፍ ነው። ያው አሁን ማዕከላዊ ተባለ እንጂ በደቡብ በነበሩ ውድድሮች በፊት ጀምሮ በአጠቃላይ ደቡብ ላይ ውጤታማ አትሌት ነበርኩኝ። በሀገር አቀፍም ጥሩ ደረጃ ላይ ነኝ በአሁን ሰዓት እግዚአብሔር ይመስገን። ዘንድሮም እንግዲህ በማናጀር ከኢትዮጵያ ወጣ ብዬ ሞሮኮ ሄጄ 42 ኪሎ ሜትር ተወዳድሬ መጥቻለሁ። ጥሩ ውጤትም አስመዝግቤ መጥቻለሁ። የመጀመሪያ ማራቶኔ ሞሮኮ ላይ ራባት ሮጫለሁ። ውድድሩ ያው አሪፍ ነው ምንም አይልም፣ እና የበለጠ ሰው ቢኖር ደግሞ ደስ ይል ነበረ። ያው ከኛ ጋር በእኛ ተሞክሮ ወስዶ ሌሎችም ልጆች እንዲህ ቢያድጉ ደስ ይለኛል እንደኔ ማለት ነው። ምስራቅ ጉራጌ ዞን ምስረታን አስመልክቶና አጠቃላይ የምስራቅ ጉራጌ ዞንን እናልማ ኢንቨስት እናድርግ በሚል የተዘጋጀ ፕሮግራም ነው። ይህን ፕሮግራም አስመልክቶ የ5.2 ኪሎ ሜትር የሩጫ ውድድር እናዘጋጅተናል። በዚህ ውድድር ላይ የተለያዩ ከክልል ጀምሮ በተዋረድ እስከ ታችኛው ድረስ ያሉ አመራሮች፣ አትሌቶች፣ ማህበረሰብ ክፍል ሁሉንም ያቀፈ ውድድር ተሳታፊ ሆነዋል። በውድድሩ የፍቅር ገኝ ይሁን ገኝ የክባበር ፍቅር አንድነት ያበነ
አሜን። ሰላም ያበነ ለዲ ያበነ የምራአት የሰመረ ሁን። የዞኑን እምቅ ሀብቶች ማስተዋወቅ፣ አከባቢውን ማልማት የሚችሉ ባለ ሀብቶችን ለመጋበዝና ሀብት ለማሰባሰብ አቅም የሚፈጥር የምስረታና የኢንቨስትመንት ፎረም በቡታጅራ ከተማ እንዲሁ ተካሂዷል። ከመስከረም 10 2016 ጀምሮ በቡታጅራ ማዕከል ያደረገ የምስራቅ ጉራጌ ዞን አደረጃጀት ተመስርቶ ስራ የጀመረን ቢሆንም የምንፈልገውን ፈጣንና ቀልጣፋ አገልግሎት የመስጠትና ህዝባችን ማልማት በመንግስት ውስን አቅም የማይቻልና ጊዜ የሚፈጅ በመሆኑ የምስራቅ ጉራጌ ዞን ለማቋቋምና ለማጠናከር የሁሉም የጉራጌ ተወላጅና ወዳጅ ህዝብና ባለሀብት ድጋፍና ትብብር የሚጠይቅ በመሆኑ የድጋፍ አሰባሰቡ በቀጣይም የሚቀጥልና ሁሉም ተደራሽ እንደሚያደርግ ታሳቢ በማድረግ ለምስራቅ ጉራጌ ዞን ልማት ለምትጨነቁ ተወላጅና ወዳጅ ህዝቦች ባለሀብቶች ድጋፍ እንድታደርጉልን በህዝባችን ስም ጥሪያችን እናቀርባለን። የምስራቅ ጉራጌ ዞን ጨምሮ 7 ዞኖችና 3 ልዩ ወረዳዎችን አቅፎ የተደራጀው የማዕከላዊ ኢትዮጵያ ክልል የጀመረው የሰላም፣ የልማት፣ የዲሞክራሲ ግንባታ ሂደት በትክክለኛው አቅጣጫና በመልካም ጅምር ላይ ይገኛል። በዚህ ሂደት የክልላችን መላ ህዝቦች ከክልሉ መንግስት ጎን በመሰለፍ ላሳያችሁት ንቁ ተሳትፎና ትብብር በራሴና በክልሉ መንግስት ስም አክብሮቴን እገልጻለሁ፣ ምስጋናዬንም አቀርባለሁ። ይህንን ድጋፋችሁ በቀጣይ አጠናክራችሁ እንደምትቀጥሉም ቅንጣት ጥርጥር የለኝም። የተከበራችሁ የሥነ ሥርዓቱ ታዳሚዎች፣ የአመራር ሥርዓቱን በማጠናከር በህዝቦች ተጠቃሚነት ለማሻሻል በተደረገው ጥረት ውጤቶች እየተገኙ ሲሆን የህዝብ ተጠቃሚነትን ከማጎልበት አኳያ ጅምር ላይ የሚገኝና ከአዳጊው ተራዋጭ የህብረተሰባዊ ፍላጎት አንጻር የቤት ስራዎች ሰፊ መሆናቸውን ተገንዝበን ተክተን ለመስራት አቅጣጫዎችን አስቀምጠናል። የሰላማችንን ደረጃ፣ የልማታችንን ፍጥነት፣ የዲሞክራሲ ግንባታችንን ሂደት ጥንካሬ የሚወስነው እንደ ግለሰብና እንደ ቡድን በምናበረክተው አስተዋጽኦና ትብብር በትጋታችን መጠንና ለስኬቱ በምናደርገው ሩጫ ልክ ይወሰናል። ስለሆነም የምስራቅ ጉራጌ ዞን ላቀረበው የልማት ኢንቨስትመንት የአጋርነት ጥሪ 50 ሎሚ ለአንድ ሰው ሸክሙ፣ ለ50 ሰው ጌጡ በሚለው ብሂል መሰረት በመተባበር በመደጋገፍ መንፈስ ዞኑን በጋራ እንድንለማ ጥሬን በአክብሮት አቀርባለሁ። በኢንቨስትመንት ፎረሙ በርካታ ጥሪ የተደረገላቸው እንግዶች፣ ከፍተኛ የክልል አመራሮች፣ ባለሀብቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የልማቱ ደጋፊዎች በመርሃ ግብሩ ላይ በመታደም አሻራቸውን አኑረዋል። ይህም ቀን እውን ሆኖ በማየታቸው መደሰታቸውን ነው የታዘብነው። ምስራቅ ጉራጌ ማለቱ ከጉራጌ ሳይነጠል ይሄ በመሆኑ ሁሉም ሰው ያለው ምንም እድሩም ሳይቀር በሬ በመግዛት በመሮጥ አገሩ ጠቅላላ ሁሉም ሰው እዛ በመሳተፉ በጣም ተደስቼ እኔ በእድሜ እንደ ዛሬ የተደሰትኩበት ቀን የለም። እድል ማለት ብዙ በአመት የሚከበሩ ክብሮች አሉ። የሚከበሩት በስላሞን ኢዶች አሉ። ከኢዶቹ የበለጠ አገር ከሃይማኖት እኩል ነው። አገር ማለት ዛሬ እንደ ኢድ የተደሰቱበት ቀን ነው እና በምስረታው በጣም ደስተኛ ነኝ። ዛሬ ትልቅ ደስታ ነው የተሰማኝ። ደስታ መሰማቱን እንግዲህ በሁኔታ ያስታውቃል። የጉራጌ ዞን ምስራቅ ጉራጌ ዞን በራሷ ተንቀሳቅሳ በራሷን ችላ ምስራቅ ጉራጌ በመባሉ እኔ ሙሉ ደስተኛ ነኝ፣ እንደ ከተማዋ ነዋሪ ማለት ነው። ዛሬ ለዚህ ቀን በመድረሳችን ዳግመኛ መወለዳችንን የሚያሳይበት ቀን ነው። ለዘመናት ይህንን አካባቢ የመዋቅር ጥያቄ ሲጠየቅ የቆየ ነው። አንዳንዴ በጥቂት ግለሰቦች በጉራጌን የመበተን አጀንዳ ነው ተብሎ ነበር የሚወራ የነበረው። ይኸው የጉራጌን ታሪካዊ አመጣጥ ሌላ የታች የለም። በጉራጌ አንድነት ምን ቢደራደር አካል የለም። ለዚህ የኢንቨስትመንት ቀን በመብቃታችን ዳግመኛ መፈጠራችንና ውቢት ቡታጅራ ዛሬ አሁን ገና ነው የተወለደችው። እኔ ብቻ ሳይሆን ሀገራችን ቡታጅራ የተወለደችበት ቀን ነው ብዬ አምናለሁ። በዚህ ፕሮግራም ላይ ከፍተኛ የሆነ ደስታ ነው የሚሰማኝ። እንደኔ እንደ አጠቃላይ ከዚህ በፊት ያው የምስራቅ ጉራጌ ዞን ከዛ በፊት ከ30 ዓመት በፊት ስንጠይቀው የነበረ ሲሆን አሁን ደግሞ በህገ መንግስቱ በተስተካከለ
በፓርቲ መርህ ቆሞ ይሄንን ምላሻችን ተሰጥቶን ዛሬ ላይ ደግሞ ምስራቅ ጉራጌ ዞን እኛ ለማልማት በህዝባችን ይሁን በባለሀብታችን ይሁን በተጽኖ ፈጣሪ አካላታችን ይሁን በወጣት አካላታችን ይሁን ሁሉም ይሄንን ምስራቅ ጉራጌ ዞን በደንብ አርጎ ለማልማት በቁርጠኝነት ሲሰራ የሚገኝበት ነው። በእያንዳንዱ በምስራቅ ጉራጌ ምስረታ ከተመሰረተም በኋላ ደግሞ ልማቱ መሰረተ ልማቱ ለህዝብ ነው። አካባቢዋ ታድጋለች፣ ከተማዋ ታድጋለች። የተለያዩ ተግባሮች በቱሪስት መስህብነት ራሱ በቱሪስት መስህብነት ምንሰራቸው በጣም ሰፋፊ ቦታዎች አሉ። ዛሬ እየተካሄደ ያለው የምስራቅ ጉራጌ ዞን የልማት የመስረታና ኢንቨስትመንት ፎረም የክልሉ መንግስት በተገኘበት በደማቅ ሁኔታ ተጀምሯል እና ይሄ በዋናነት የምስረታ የሚካሄደው ያው ባለሀብቶች የአካባቢ ተወላጆች አካባቢ ላይ ኢንቨስት እንዲያደርጉ እና አካባቢው ደግሞ ማህበረሰቡን ተጠቃሚ የሆነበት ተላዩ የልማት ዘርፎች መዋለ ንዋያቸው እዚህ እንዲያፈሱ እንዲሁም ማህበረሰቡ በልማት ዘርፍ የነቃ ተሳትፎ በግብርና መሩ በተመሳሳይ መልኩ ቃተሊና ኖሮት ተሳትፎ እንዲያደርግ ነው በዋናነት ይሄ መድረክ የተዘጋጀው። በመቀጠልም ምስራቅ ጉራጌ ዞን በዋናነት ለረጅም አመታት ሲጠየቅ ነበረ በጽግና መንግስት ጥያቄው አምኖበት በአፋጣኝ የመደሰበት ሁኔታዎች ነበሩ እና አሁን ይሄ የምስረታ ሂደቱ ደግሞ በቀጣይ ወደ ልማት ወደ ኢንቨስት እንድናደርግ እየጋበዘን ያለ መድረክ ስለሆነ ነው ዛሬ የታደመው። አደረጃጀት ለውጥ በራሱ ግብ ሳይሆን ለህብረተሰባዊ ለውጥ ማሳለጫነት የምንጠቀመበት ፋይዳ ተኮር መሳሪያ መሆኑን በአግባቡ ማስተዋል ያስፈልጋል። በሌላ አገላለጽ አደረጃጀቱ ለሁለንተናዊ እድገትና ልማት ልንጠቀምበት ይገባል ማለት ነው። ስለየትኛውም መዋቅር ወይም አደረጃጀት ጥያቄ ጉዳይ ስናነሳ መዋቅር ወይም አደረጃጀቱ ስለሚያስገኘው ህብረተሰባዊ ተጨማሪ ጥቅምና ፋይዳ በጥንቃቄ ማጤን የሚጠበቅብን መሆኑን በዚሁ አጋጣሚ አበክሬ ማሳሰብ እፈልጋለሁ። አዲሱ ዞን ምስረታ ማነቃቂያና የኢንቨስትመንት ፎረም የህዝቡ ያደረጃጀት ጥያቄ ተመልሶለት ወደ ስራ የገባውን የምስራቅ ጉራጌ ዞን በቀጣይ በዞኑ ለታቀዱ የልማት ስራዎች አቅም መፍጠሪያ መርሃ ግብር ከመሆኑ ባለፈ የጉራጌ ህዝብ ከሌሎቹ ማህበረሰብ ጋር ለማስተሳሰር እድል ይፈጥርለታል። ቡታራ ከተማችን ከአዲስ አበባ ከዋና ከተማ 130 ኪሎ ሜትር ላይ ነው የሚገኘው። ያቀማመጡ ስትራቴጂያዊ አቀማመጥ እጅግ በጣም ያማራ ውብ ከተማ ነው። በአቀማመጡ በሁለንተናዊ መልኩ እጅግ ባለሀብቶችን መጥቶ ቢያለሙ እጅግ አስፈላጊ ተፈላጊ ማለትም ለአዲስ አበባ በቅርበት ያለ ከተማ በመሆኑ ሁሉም ነገር ግብአቶች አሉ፣ ገቢዎች አሉ፣ የቱሪዝም ምቹነት አለ፣ የወንዙ ፏፏቴዎች፣ የወንዞች ሸለቆዎች ከፍተኛ የሆኑ ምቹ ሀብቶች አሉ። ማልማት የሚቻልበት አካባቢ ነው። ዙሪያው ቡታጅራ ከተማና ምስራቅ ጉራጌ ዙሪያው አርሶ አደሩ በቂ ምርታማ የሆነ ክረምት በጋን ማምረት የሚችል እጅግ ሊያግድ የሚችል አገሪቷንም መመገብ የሚችል ከራሱ ከማዕከላዊ ኢትዮጵያ አልፎ አገሪቷ ኢትዮጵያን መመገብ የሚችል አቅም ያለው አካባቢ ነው። ሁላችንም ከተረባረብን እቺ ድሃ የምትባልን አገር ያንን ቋንቋ ተሻግረ ነው ሰጪ ከሚባሉ ተደምረን በአጭር ቀን ውስጥ እንደምንሸጋገር ግልጽና ግልጽ ነው። ይህ በነገራችን ላይ ይህን ጥያቄ ሚዲያውም እንዲያቅል የምንፈልገው የምስራቅ ጉራጌ ዞን ጥያቄ ከ27ና ከ28 ዓመት በኋላ የተመለሰ ነው። ይሄ ጥያቄ ሲንከባለል ለልማትም ጠንቆኖብን ነበረ። አንድ የሆነ ጉራጌን እየከፋፈለ የነበረ ጥያቄ ነበረ። ትልቅ ምላሽ የሰጠና በተለይ ክቡር ርዕሰ መስተዳደሩ ስልጣኑን ከተረከቡበት ጊዜ ጀምሮ ፓርቲያቸውና እሳቸው ካቢኔያቸው ሆኖ የዚህ ህዝብ ጥያቄ ፈጣን ምላሽ ማግኘት አለበት ከማለት አንጻር ፈጣን ምላሽ በመሰጠቱ አሁን ብትገባ ሁሉም ወደ ስራው እንጂ ሌላ ነገር አለኝ ብሎ ወደ ነገር ቦታና ቅሬታ የሚያቀርብበት የለም። የተማረው ኃይል በአግባቡ በስራው ላይ ጉልበቱን እውቀቱን እንዲያፈስ ጥሪ መደረግ መቻል አለበት። ምክንያቱም ቀጣይ የማኑፋክቸሪንግ የተለያዩ የፋብሪኬሽን ዘርፎች አካባቢ ላይ ስለሚፈሱ ወጣቱ ካልባሌ ቦታ እንዳይውል ከማይሆኑ ቦታዎች ላይ ራሱን ቆጥቦ እውቀቱና ጉልበቱን በአግባቡ እንዲጠቀም የመጡን ጸጋ እድሎች ደግሞ ራሱም ማህበረሰቡም እንዲሁም ሀገሩ እንዲለውጥ ኃላፊነት አለበት ብዬ አስባለሁ። ጉራጌ ማህበረሰብ ከሌሎቹ ማዕከላዊ ኢትዮጵያ ክልል ከሚገኙ ማህበረሰብ ጋር ያለውን ግንኙነት የሚያጠናክርበት የሚያጸናበት ወቅት ነው። ይሄ ብቻ አይደለም፣
አጠቃላይ ማህበረሰባችን ኢትዮጵያ ውስጥ ካሉ ብሔር ብሔረሰቦችና ህዝቦች ጋር ያለውን ግንኙነት የሚያጠናክርበትና የሚያጸናበት ዕለት ነው። አዲሱ የምስራቅ ጉራጌ ዞን ያሉትን እምቅ ሀብቶች በተገቢ ሁኔታ አልምቶ ባለሀብቱን የመሳብ ተግባር ለዞኑ አስተዳደር ብቻ የሚጣል ኃላፊነት ሳይሆን የሁሉንም አካላት እገዛ የሚጠይቅ የቤት ስራ ነው። ልማቱ እንዲቀጥል ለባለሀብቱ በያቅሙ አንደኛ ባለሀብቱ ውጤት ማምጣት የሚችልበት ነው። እያንዳንዱ ስራ ላይ እዚህ አካባቢ ተቋማቶች ይበዛሉ። ዩኒቨርሲቲ ብንል እያንዳንዱ ፋብሪካዎች ብንል እየቀጠሉ ሲሄዱ ባለሀብቱ ተጠቃሚ የሚሆንበት ነው። ከዚህ አንጻር ባለሀብቱ ይሄንን ምስራቅ ጉራጌ ዞን ለማሳደግ በቁርጠኝነት ስራው መስራት አለበት። ለምን ኢንዳይሬክት ለባለሀብቱ ጥቅም ሰጪ እንደመሆኑ መጠን ወጣቱ ደግሞ በተመሳሳይ ትምህርቱን ጨርሶ ይሁን በንግድ ቢሰማራ በእያንዳንዱ መሰረተ ልማት ላይ ቢሰማራ ነገ እቺ አገር እቺ አካባቢ ስታድግ ውጤት ማምጣት የሚችልበት ግራውንድ ስለሚኖር እንዳጠቃላይ ሁሉም በቁርጠኝነት ስራውን ሰርቶ አካባቢውን ማሳደግ የግድ ይለዋል። ጉራጌ ዞን ውስጥ በዚህ ዞን በተለይ የስንዴ ምርት ማምረት ይችላል። የበቆሎ ምርት ማምረት ይችላል። ኤክስፖርት የሚደረጉ በርበሬዎች፣ ሌላ የቅባት እህሎች አሉ። እነኚህ ሁሉ የመሳሰሉ እንትኖች ምርቶችን ማምረት ይችላል። መሬቱ ለም ነው። ሌላም ማዕድናትን ማውጣት ይችላል። የማዕድን መሬቶች አሉንና በሰፊ እንደ ሲሚንቶ አይነት ማዕድን እንደ ኖራ የመሳሰሉ ማዕድኖች ስላሉ በእነኚህ ቢጠቀሙ ትልቅ አስተዋጽኦ ይኖራል ብዬ እጠብቃለሁ። በምስራቋ ፀሐይ በዘቢዶራ ፈርጥ በሆነችው ቡታጅራ ማዕከል የተመሰረተችው ዞናችን በቅርበት በመንግስትና በፓርቲያችን ጋር ሆነን የህዝባችን ሰላም የምናረጋግጥበት የኑሮ ውድነት የምናረጋጋበትና የስራ እድል አማራጮች የምናሰፋበት ኢንዱስትሪዎች የምናስፋፋበት ኢንቨስትመንት የምንስብበት እኛን ብለው በማንኛውም አጋጣሚ ወደኛ የሚቀርቡ እህትና ወንድም ህዝቦችን አካባቢያችን እንደ ቤታቸው ያህል ስሜት እንዲፈጥርባቸው የምንፈጥርበት በዞን ውስጥና በክልላችን ለማዕከላዊ መንግስት ያለን ቅርበት መውጫና መግቢያ በር እንደመሆናችን መጠን ጠንካራና ፍትሃዊ የኢኮኖሚ ኮሪደር ያላት ዞን እሁን እንድትሆን ያለሰለሰ ጥረት የምናደርግ መሆኑን በዚህ አጋጣሚ ከጎናችን እንድትቆሙ ጥሪ አቀርባለሁ። በአጠቃላይ የምስራቅ ጉራጌም ሆነ ክልላችን ከአዲስ አበባ በቅርበት ርቀት መገኘቱ ለኢንቨስትመንት ምቹ የሆኑ ሌሎችን እድሎችን በስፋት የሚገኝበት መሆኑን በመገንዘብ ባለሀብቶች መዋለ ንዋያችሁን ወደ ኢንቨስትመንት በመቀየር ራሳችሁንና ሀገራችሁን በማልማት የበኩላችሁን እንድታበረክቱ ጥሬን ሳቀርብ በክልሉ ኢንቨስትመንት ማነቆ የሚሆኑ ጉዳዮችን በጥናት በተሞክሮና በተግባር እየፈታን ትክክለኛ አልሚ ለሆኑ ባለሀብቶች ቀልጣፋ አገልግሎት የሚያገኙበትን አሰራር አጠንክረን እንደምንቀጥል በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። የምስራቅ ጉራጌ ዞን አደረጃጀትን ለማቋቋምና ለማጠናከር በተደረገው የምስረታና የኢንቨስትመንት ፎረም 425 ሚሊዮን ብር ከዞኑ ተወላጆችና ወዳጆች ድጋፍ ለማድረግ ቃል ተገብቷል። ከዚህም በተጨማሪ ለአዲሱ የምስራቅ ጉራጌ ዞን አስተዳደር በክልሉ ውስጥ ያሉ ዞኖችና ልዩ ወረዳዎች ያመጡላቸውን ሰንጋዎች በስጦታ አበርክተዋል። በአዲስ ራይ አዲስ ተስፋን ሰንቆ ከተመሰረተው የምስራቅ ጉራጌ ዞን ጋር አብሮ በመስራት ልማቱን እንደሚያፋጥኑ አጋርነታቸውን በመራገቡ ላይ አረጋግጠዋል። ላይ አካባቢ የምትገኙ ባለሀብቶች ወንድሞቻችን፣ የተለያየ ሀገር ኢትዮጵያውያን የሆነ በሙሉ ወደዚህ ወደ ምስራቅ ጉራጌ ዞን በመምጣት ልማት እንድታለሙ ዝግጁ ሆነን የምንቀበላችሁ መሆኑ በአንድ አቤቴ ልገልጽላችሁ ፈልጋለሁ። ኑ እንቀበላችኋለን፣ ደስተኛ ነን። ህዝቡ ደስ እያለው ልማቱን ለማልማት የተሰለፈ ህዝብ ነው። ደስ የሚል ህዝብ ነው። ከመሪዎቹ ጋር ወደፊት የሚል ነው። ደስ የሚለው ነው። ደስ እያለው ነው። አሁን ትንሽ ይሄ ብጥብጥ በሁለቱም በኩል ትንሽ እየረገበ ነው። ደስ ብሎታል። ሰው ደስ ብሎታል። በዚሁ ይቀጥል፣ ልማቱ ይቀጥል፣ ሁሉም ነገር ጸጥታውም ይቀጥል። ሰላማችን ጉዳይ ላይ አንዳንድ ንቅናቄዎች የነበሩ ጉዳዮች ነበሩ። ይሄንን ጉዳይ ስራዬ ነው ብለው ርዕሰ መስተዳደሩ እስር ድረስ ገብተው
ከኛ በላይ ቀበሌዎችን ጥልቀት ገብተው እያጣሩ አጥፊ ዚጋለ ይሄን ተጠንቀቁ በሚል ዛሬ ተራርቆ የነበረ ህዝብ ወደ አንድነት መጥቶ በመስቀን በማረቁ መሐከለ የተለያየው ልዩነት በግለሰቦች የተፈጠረው ችግር ወደ ልማት ያ ዳቦ የመሰለ መሬት ዛሬ አረንጓዴ ለብሶ ነው በጋና ክረምቱን ያለና በኢንቨስትመንቱ ብቻ አይደለም የዛሬው በዓል ባጠቃላይ የደስታችን የምንጫችን የውስጥ ሐሳባችን ምላሽ ያገኘበትና ምስጋና ጭምር እናቀርብበት ለለት ነው። በሰላም ወጣን በሰላም ጎይታ ቆየን። ጉራጌ ስፋ ጉራጌ ስፋ ዚ ፍቅራና ዚ ቁናነተና እግናናት